የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለጾመ ፍልሰታ የእንኳን አደረሳችሁ መልእክት አስተላለፉ። ፓትርያርኩ ከዋሽንግተን ዲሲ ባስተላለፉት መልእክት ጾመ ፍልሰታን ስንጾም ከቅድስት ድንግል ማርያም ምስጋና ትምህርት በመውሰድ ሁሌም የእግዚአብሔርን ድንቅ ፍቅር በማስታወስ ሊሆን እንደሚገባ አሳስበዋል። ቅዱስነታቸው ከነገ ጀምሮ የምንጾመው ጾም ጠብንና ጥላቻን ማሸነፍ የሚያስችል የይቅርታን የፍቅርና የአንድነትን ኃይል በመለኮት ፍቃድ ለማጎልበት የሚረዳ ከጥንት ጀምሮ የነበረ የሃይማኖት መርህ ነው ብሏል። ምእመኑ በዚህ መርህ ተመርቶ ሀገርና ወገኑን ከመከራና ከፈተና መታደግ እንደሚገባውም ነው ፓትርያርኩ ያሳሰቡት። በሀገራችን የተከሰቱ አላስፈላጊ ግጭቶችን በድርድር ለመፍታት እየተሞከሩ ያሉ አንዳንድ የሰላምና የውይይት ድምጾች ተስፋ ሰጪ ስለሆኑ ስር ሰደው በተግባር ተተርጉመው ለተጎዳው ህዝባችን መጠገኛ የሆኑ ዘንድ ኢትዮጵያውያን በዚህ ጾም ፈጣሪ እንዲለምኑና ሂደቱ እንዲደግፉም ጠይቋል። መንግስትም ሆነ የዓለም አቀፉ ማህበረሰብ በዚህ በጎ ሀሳብ እንዲገፉበትና ህዝባችንና ሀገራችን ከጥፋት እንዲታደጉ አባታዊ መልእክቴንም አስተላልፋለሁ ነው ያሉት።